ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ቫለንስ ኤሌክትሮንስ እናያለን። ቫለንስ ኤሌክትሮንስ አር ኤሌክትሮንስ ኢን ዘ አውተርሞስት ሼል ኦፍ አን አተም። ቫለንስ ኤሌክትሮን የምንላቸው የአተም ውጫዊ ሼል ላይ የምናገኛቸው ኤሌክትሮኖችን ቫለንስ ኤሌክትሮንስ እንላቸዋለን። ለምሳሌ ይሄ የአተም ሞዴል ቢሆን ይሄ አተም አንድ ሁለት ሶስት ሼሎች አሉት ወይም ሼል ወይም ኦርቢት የምንላቸው ኤሌክትሮኖቹ የሚሽከረከሩባቸው ፓዶች ወይም ኦርቢቶች ናቸው። ስለዚህ አሁን ይሄ አተም ሶስት ኦርቢት አለው አንድ ሁለት ሶስት። ስለዚህ ከነዚህ ከሶስቱ ሼሎች ወይም ኦርቢቶች ውጫዊ ኦርቢት ላይ ያሉት ኤሌክትሮኖችን ቫለንስ ኤሌክትሮን እንላለን። ውጫዊ ሼል የምናየው ይሄን ነው ማለት ነው። ይሄ ሼል ላይ አንድ ሁለት ሶስት ኤሌክትሮኖች አሉ። እነዚህ ውጫዊ ኦርቢት ላይ ያሉ ግን ኤሌክትሮኖች ቫለንስ ኤሌክትሮንስ እንላለን። ለምሳሌ ይሄንን አተም ብንወስድ ለምሳሌ ሊቲየም ኤሌመንት ብንወስድ ሊቲየም ሶስት አቶሚክ ነምበር አለው። አሁን እዚህ ላይ እንደምታዩት ሁለት ሼሎች አሉት። የውስጠኛ ሼል ሁለት ኤሌክትሮኖችን ይዟል ይሄኛውና ይሄኛውን ኤሌክትሮን። ውጫዊ ሼል አንድ ኤሌክትሮን ይዟል ማለት ይሄ ኤሌክትሮን ቫለንስ ኤሌክትሮን። ምክንያቱም ቫለንስ ኤሌክትሮን ማለት ውጫዊ ሼል ላይ የሚገኝ ኤሌክትሮን ነው። ሶዲየምን ብንመለከት አንድ ሁለት ሶስት ሼሎች አሉት። እነዚህ ሼል ላይ ኤሌክትሮኖቹ ተቀምጧል። ከነዚህ ኤሌክትሮኖቹ ይሄ በቀይ የተጻፈ ሼል ላይ ያለ ኤሌክትሮን አንድ ኤሌክትሮን እዚህ የሚታዩት አውተር ሞስት ሼል ላይ ያለችው ኤሌክትሮን ቫለንስ ኤሌክትሮን ትባላለች። በተመሳሳይ መልኩ ማግኒዚየም ኤሌመንት ብንመለከት ቫለንስ ኤሌክትሮን ሁለት ኤሌክትሮኖች አሉ። አንድ ሁለት አውተር ሞስት ሼል ላይ እዚህ ላይ ሁለት ኤሌክትሮኖች አሉን። አንድ ሌላ ደግሞ እዚህ ጋር። እነዚህ ቫለንስ ኤሌክትሮኖች ናቸው። ሌላ እዚህ ላይ ብትመለከቱት ካርበን ኤሌመንትን ብታዩት ሺ አውተር ሞስት ሼል ኤሌክትሮን ይሄ ሼል ላይ አንድ ሁለት ሶስት አራት ኤሌክትሮኖች አሉ። እነዚህ አራቱም ኤሌክትሮኖች ቫለንስ ኤሌክትሮን ናቸው። ኦክሲጂንን ብትመለከቱት አንድ ሁለት ሶስት አራት አምስት ስድስት ቫለንስ ኤሌክትሮንስ አሉ ማለት ነው። እዚህ ጋር አርገንን ብትመለከቱት አርገን አንድ ከዚህ ቁጥር ብንጀምር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ቫለንስ ኤሌክትሮን አለው ማለት ነው። ስለዚህ አንድ አተም ከአንድ እስከ ስምንት ቫለንስ ኤሌክትሮኖች ይኖራሉ። ስምንት ኤሌክትሮን ያላቸው ከዚህ በፊት እንደተማማርነው ኦክቴት ሩሉን አሟልቷሉ ወይም አውተር ሞስት ሼሉ ወይም ውጫዊ ሼሉ ስምንት ኤሌክትሮኖችን ከያዘ ኤሌመንቱ ስቴብል ነው ማለት ነው። ስቴብል ነው ማለት ሎው ኤነርጂ ያለው ቦንድ መስራት አይችልም ማለት ነው። ምክንያቱም ቦንድ የሚሰሩ ኤሌክትሮኖቹ ቫለንስ ኤሌክትሮኖች ስለሆኑ። እዚህ ላይ እንደምትመለከቱት ካርበን አራት ቫለንስ ኤሌክትሮኖች አሉ። በሰማያዊ የተጻፉት አንድ ሁለት ሶስት አራት። እነዚህ ሃይድሮጂን ደግሞ አንድ ቫለንስ ኤሌክትሮን አለው። አንድ ሼል ስለሆነ ያለው አቶሚክ ነምበሩም አንድ ስለሆነ ቫለንስ ኤሌክትሮኑ አንድ ነው። ቦንድ የሚፈጠረው ሁለትና ከዚያ በላይ የሆኑ ኤሌመንቶች የራሳቸውን የሆነ ቫለንስ ኤሌክትሮን አዋጣው ጥምረት ሲሰሩ ነው። ኮምፓውንድ ወይም ውህዶች የምንላቸው ሁለትና ከዚያ በላይ የሆኑ ኤሌመንቶች አንድ ላይ ተዋህደው ውህድ የሚባል ወይም ኮምፓውንድ ይሰጡናል። ይሄ የሚሆነው መቼ ነው? እነዚህ ኤሌመንቶች የሚገናኙበት ወይም የሚያያዙበት ኤሌክትሮን ቫለንስ ኤሌክትሮን ነው ማለት ነው። ለምሳሌ ይሄ ሲ ኤች ፎር ነው። ሲ አንድ ካርበን እና አራት ሃይድሮጂኖች አሉት። ይሄ ሲኤች ፎር አንድ ውህድ ወይም አንድ ኮምፓውንድ ነው። ይሄ ማለት አራቱ ሃይድሮጂኖች ከአንድ ካርበን ጋር ተጣምረዋል። እነዚህ የተጣምሩባቸው ኤሌክትሮኖቹ ቫለንስ ኤሌክትሮን ናቸው ማለት እዚህ ጋ
ይሄ ቀዩ የሃይድሮጂን ቫለንስ ኤሌክትሮን ነው በሰማያዊ የተጻፈው ኤሌክትሮን የካርበን ነው ካርበን እና ሃይድሮጂን አንድ አንድ ኤሌክትሮን አዋጣው አንድ ቦንድ ሰሩ ማለት ይሄ ቫለንስ ኤሌክትሮን በአጠቃላይ ኮምፓውንድ ሲፈጠር አንድ ኤሌመንት ከሌላ ኤሌመንት ወይም አንድ አተም ከሌላ አተም ጋር ጥምረት የሚሰራበት ኤሌክትሮኖቹ ቫለንስ ኤሌክትሮኖች ናቸው ኤሌመንቶቹ ጥምረት የሚፈጥሩት ስቴብል ለመሆን ነው ወይም የኢነርጂያቸው ዝቅተኛ እንዲሆን ስለሚፈልጉ ነው ማለት ስለዚህ አሁን ስቴብል ነው ማለት ለምሳሌ ካርበን አራት ቫለንስ ኤሌክትሮኖች አሉት አንድ ሁለት ሶስት አራት ቦንድ ከፈጠረ በኋላ ሃይድሮጂን አንድ አራቱም ሃይድሮጂኖች አንድ አንድ ኤሌክትሮን ይዘው ስለመጡ ቶታል ኤሌክትሮኑ በአጠቃላይ ስንት ሆነ ስምንት ሆነ ማለት ነው የሃይድሮጂን እና የካርበን ተደምሮ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ስለዚህ አሁን ኤሌክትሮን መጠኑ ስምንት ሲሆን ኦክቴት ሩልን አሟላ ማለት ነው ይሄ ማለት ደግሞ ኮምፓውንዱ ስቴብል ሆነ ወይም ኮምፓውንዱ ተረጋጋ እንላለን አውተር ሞሼል ኤሌክትሮኑ ስምንት ሲሆን ኤሌመንቱም ሆነ ውህድ ስቴብል ነው የተረጋጋ ነው እንላለን መቼ ነው ቫለንስ ኤሌክትሮኑ ስምንት ሲሆን አጠቃላይ ኤሌመንቶች የራሳቸውን ቫለንስ ኤሌክትሮን በማዋጣት ኮምፓውንድ ይሰራሉ ኮምፓውንድ የሚሰሩበት ምክንያት ስቴብል ለመሆን ነው ስቴብል የሚሆኑት ደግሞ አውተር ሞሼል ኤሌክትሮናቸው ስምንት ሲሆን ነው ማለት ስለዚህ ኢነርት ጋስ የምንላቸው ወይም ኖብል ጋስ የምንላቸው አውተር ሞሼል ኤሌክትሮናቸው ስምንት ስለሆነ ከማንም ኤሌመንት ጋር ቦንድ አይሰሩም ማለት ነው ለምሳሌ እዚ ጋ አርገንን ብንመለከት አንዱ ከኖብል ጋሶች አንዱ የሆነ ነው አውተር ሞሼል ኤሌክትሮኑ ከዚህ ጀምረን ብንቆጥር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ስለዚህ አውተር ሞሼል ኤሌክትሮኑ ስምንት ስለሆነ ኤሌመንቱ በራሱ የተረጋጋ ነው ማለት ነው ስለዚህ ራሱን ለማረጋጋት ከሌላ ኤሌመንት ጋር ጥምረት አይሰራም ወይም ቦንድ አይፈጥርም ከነዚህ ይሄ እነዚህን ቫለንስ ኤሌክትሮኖችን ተጠቅሞ ምክንያቱም ኦልሬዲ ስምንት ቫለንስ ኤሌክትሮኖች አሉት የኤሌመንቱን ወይም የአተሙን አውተር ሞሼል ኤሌክትሮን ወይም ቫለንስ ኤሌክትሮንን ለማወቅ ኤሌክትሮን ኮንፊግሬሽን እንሰራለን ከዚህ በፊት እንደተማማር ነው ማለት ነው ኤሌክትሮን ኮንፊግሬሽን ስንሰራ ለምሳሌ ይሄ አንድ ሼል ነው ይሄ ሁለተኛ ሼል ነው ይሄ ሶስተኛ ሼል እያንዳንዱ ሼል ወይም ኢነርጂ ሌቨል ወይም ኦርቢት የራሱ የሆነ ዴዚግኔሽን አለው የመጀመሪያው ኬ ሼል እንላለን ሁለተኛው ኤል ሶስተኛ ኤም ኤን እያለ ይሄዳል ማለት ነው ስለዚህ ይሄኛውን ኬ ሁለተኛው ኤል ኤም የምንላቸው የመጀመሪያ ነች ኬ የምትባለው ሁለተኛ ኤል ሶስተኛ ኤም ሌላ ተጨማሪ ካለ ኤን እያለ ይሄዳል ማለት ነው ስለዚህ ኬ ሼል ከዚህ በፊት እንዳየነው እስከ ሁለት ኤሌክትሮን ከአንድ እስከ ሁለት ኤሌክትሮን ነው መያዝ የምትችለው ኤል ከአንድ እስከ ስምንት ኤሌክትሮን መያዝ ይችላል ኤም እስከ ስምንት መያዝ ይችላል ማለት ነው ስለዚህ ከስምንት በላይ አንድ ኦርቢት ላይ ወይም አንድ ሼል ላይ ኤሌክትሮኖችን መደርደር አንችል ለምሳሌ እዚህ ጋር የምትመለከቱት ይሄ ሶዲየም አየን ነው ሶዲየም አሁን ለምሳሌ መጀመሪያ ስንት ኤሌክትሮኖች አሉት ከሼል ላይ አንድ ሁለት በሰማያዊ የተጻፉ ሁለት አሉ ኤል ሼል እስከ ስምንት ኤሌክትሮን መያዝ የሚችል ስለሆነ እንቁጥር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ስለዚህ ኤል ከአንድ እስከ ስምንት ኤሌክትሮኖችን መያዝ ይችላል አሁን ስምንት ስላለ ሶስተኛ የመጨረሻ ሼል ላይ ስንት ኤሌክትሮን አለን አንድ ኤሌክትሮን ስለዚህ ከአንድ እስከ ስምንት መያዝ ስለሚችል ይቺ አንድ ኤሌክትሮን ነች ማለት ነው ክሎሪንን ብንመለከት ክሎሪን ስንት ሼል አለው አንድ ሁለት ሶስት ሼል አለው ክሎሪን አቶሚክ ነምበሩ 17 ነው ስለዚህ 17 ኤሌክትሮኖች አሉ ማለት ነው እነዚህን ኤሌክትሮኖች በሼሉ ስናስቀምጥ የመጨረሻው ሼል ላይ ያሉት ነው
ቫለንስ ኤሌክትሮን የምንላቸው ኬ እስከ 2 ኤሌክትሮን መያዝ ይችላል ኤል እስከ 8 መያዝ ይችላል ከዛ የተረፈውን ኤም ሼል ላይ መጻፍ እንችላለን ስለዚህ 17 ኤሌክትሮን ስላለ ኬ ሼል ላይ 2 አሉ እነዚህ በሰማያዊ የተጻፉት ኤል ሼል ላይ 8 ኤሌክትሮኖች አሉ በአረንጓዴ የተጻፉት ኤም ሼል ላይ ከ17 ስንት ይቀረናል 7 ስለዚህ ኤም እስከ 8 መያዝ ስለሚችል አውተር ሼል ላይ ያለንን ኤሌክትሮን ሙሉ በሙሉ እንጽፋለን እዚህ ከዚህ መቁጠረብ እንጀምር 1 2 3 4 5 6 7 ስለዚህ 7 ስለዚህ እነዚህ አውተር ሞስት ሼል ኤሌክትሮን ኦርቢት ላይ እነዚህ ምናያቸው እና ይሄን በኤሌክትሮ ኮንፊግሬሽን ስንጽፍ አውተር ሞስት ሼል ላይ ወይም እዚህ ኤነርጂ ሌቨል ላይ ምናያቸው ቫለንስ ኤሌክትሮን እንላለን ማለት ነው ስለዚህ ቫለንስ ኤሌክትሮን እንላለን ስለዚህ የክሎሪን ቫለንስ ኤሌክትሮን ስንት ነው 7 ነው ማለት ነው የሶዲየም 1 ነው በዚህ መልኩ ለሁሉም ኤሌመንቶች በዚህ መልኩ ኤሌክትሮ ኮንፊግሬሽን ሰርተን አውተር ሞስት ሼል ኤሌክትሮን ቫለንስ እንደሆነ ቫለንስ ኤሌክትሮን እንደሆነ ማሳየት እንችላለን ማለት እንደዚህ በዚህ ፎርም ከተሰጠን ይሄም ኤሌክትሮ ኮንፊግሬሽን ነው በዚህ ከተሰጠን አውተር ሞስቱን ማየት እንችላለን ካልሆነ ደግሞ በዚህ መልኩ ኤሌክትሮን ኮንፊግሬሽን ሰርተን አውተር ሞስት ሼል ኤሌክትሮን ቫለንስ ኤሌክትሮን እንደሆነ ማሳየት እንችላለን እዚህ ጋር 1 እዚህ ጋር 7 ስለዚህ እነዚህ ምንድናቸው ቫለንስ ኤሌክትሮን ናቸው ማለት ነው ሌላ መረጃ ከዚህ ማግኘት የምንችለው ከቫለንስ ኤሌክትሮን ማግኘት የምንችለው ቫለንስ ኤሌክትሮን ፔሪዮዲክ ቴብል ላይ ከኤሌመንቶቹ ግሩፕ ጋር አንድ አይነት ነው ማለት ነው ስለዚህ ከዚህ በመነሳት በአንድ ግሩፕ ያሉ ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ለምሳሌ ሊቲየም እና ሶዲየም አንድ ግሩፕ ላይ ነው ያሉት አሁን ፔሪዮዲክ ቴብል አሳያችኋለሁ ስለዚህ አንድ ግሩፕ ላይ ያሉት ቫለንስ ኤሌክትሮናቸው አንድ ነው እዚህ ለምትመለከቱ አሁን ለምሳሌ ይሄ ሊቲየም ግሩፕ አንድ ነው አውተር ሞስት ሼል ኤሌክትሮን እቺ አንድ ነች እቺ ቫለንስ ኤሌክትሮን ነች ሌላ ሶዲየምም ግሩፕ አንድ ነው አውተር ሞስት ሼል ኤሌክትሮን አንድ ነው ስለዚህ በተመሳሳይ ግሩፕ ያሉ ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ስለዚህ ከዚህ በመነሳት ቫለንስ ኤሌክትሮን ከግሩፕ ነምበር ጋር እኩል ነው ማለት ነው ቫለንስ ኤሌክትሮን ከግሩፕ ነምበር ጋር ተመሳሳይ ናቸው ማለት ነው አሁን እነዚህ ለምታዩቸው አንድ አንድ ቫለንስ ኤሌክትሮን አላቸው ተመሳሳይ ግሩፕ ላይ ነው ያሉት ግሩፓቸውም አንድ ነው እዚህ ላይ እንደምትመለከቱት ሊቲየም ሶዲየም ፖታሲየም ራቢዲየም ሲዚየም ፍራንሲየም እነዚህ ግሩፕ አንድ ናቸው ቫለንስ ኤሌክትሮናቸው ተመሳሳይ ነው ማለት ነው ቫለንስ ኤሌክትሮናቸው ተመሳሳይ ነው ስለዚህ በአንድ ግሩፕ ያሉት ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ማለት ነው ማግኔዚየም በርሊየም ማግኔዚየም ካልሲየም ስትሮንሺየም ባሪየም ራዲየም ባሉት እነዚህ ግሩፕ 2 ናቸው ቫለንስ ኤሌክትሮናቸው 2 ነው ማለት ነው እዚህ ጋር በመጣ ግሩፕ 3 ላይ ያሉ ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ይሄው 3 ነው አራተኛ ግሩፕ ላይ ያሉት ኤሌመንቶች ሁሉም አራት ቫለንስ ኤሌክትሮን አምስተኛ ላይ ያሉት 5 ስድስተኛ ላይ ያሉት 6 ሰባተኛ ላይ ያሉት 7 ስምንተኛ ላይ ያሉት 8 እያለ ይሄዳል ማለት ነው ይሄ ነው እንግዲህ ቫለንስ ኤሌክትሮን ማለት ነው